በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በጣም ይቅርታ ድምጼ ትንሽ ጉንፋን ስለያዘኝ፣ ትናንትና ገጽ 28 ላይ ነው ያቆምን የመጀመሪያውን አንብበን። ለማስታወስ ያክል ከመጨረሻዎቹ ጥቂቷን እንበልና ወደ ቀጣዩ እንሄድ። ወደ እርሱ የሚመጡትን ሁሉ ለመምራት እስኪወስንና አምኖ ይህን ታላቅ መንፈሳዊ አገልግሎት እስኪቀበለው ድረስ በውትወታው ይቀጥላል የሚለው ጋር ያቆም ነው። ከዚህ በኋላ ዲያብሎስ ወደሚቀጥለው ደረጃ ያሸጋግረዋል። አመራሩ በተግባር እንዲገለጽ ወደ እርሱ የሚመጡትንም ወጣቶች ችግሮቻቸውንና ስህተቶቻቸውን ማዳመጥ እንደሚገባው ያሳስበዋል። ከዚያማ በቃ ተራ በተራ እየመጡ እንዴት ወድቀው ንጽህናቸውን እንዳጡ የሚያወሱትን ወሬዎችና ወጎች በዝርዝር በመተረክ ጆሮዎቹን ይሞሏቸዋል። ታሪኮቹ አሳፋሪ ቢሆኑም ይሰማል። በዚህም ወደ ንስሐ ልቦና የሚመራ መምህር አስቀድሞ ሊያዳምጣቸው የማይወደውን ሲሸሻቸው የነበሩትንና እንዲሰማቸው ያልተፈቀዱለትን ጉዳዮች ሁሉ ማድመጥ ይጀምራል። አሁን ሁሉን በሚገባ ለማድመጥ ይፈቅዳል። ሁሉም እየመጣ አዳዲስና የተለያዩ የኃጢአት አይነቶችን በህሊና ሰሌዳው ላይ ይስላል። ሌሎችን በመምራት ስም ይህ ወንድማችን ህሊናው በረከሱ ስዕሎች ይጨነቃሉ። የአእምሮውን ንጽህና የሚያሳጡትንና የሚያረክሱትን ወሬዎችና ወጎች ማወቅ ይጀምራል። መናገር እንኳ ነውር ነውና ኤፌሶን 5:12 የተባለላቸውን ሁሉ ሲነግሩት ይሰማል። እነዚህ ጉዳዮች በውስጡ የኃጢአትን ስሜት ባይቀሰቅሱበትና ባያረክሱትም እንኳ አእምሮውን ያረክሱበታል። መልካሙንና ክፉን ከሚያሳውቀው ከእውቀት ዛፍ እንግዳ ፍሬዎችን ቀጥፏልና። ይህን አውቆ ለመሸሽ ቢሞክርም ዲያብሎስ ወጣቶቹን የት ልትተዋቸው ነው ይለዋል። ወጣቶቹም በአመራሩ ሰላም ያገኙ መሆናቸውንና ከእርሱ ባይለዩ ደስ እንደሚላቸው ይገልጹለታል። እርሱ ከተዋቸው ግን ወደ ቀደመው ኃጢአታቸው ሊመለሱ እንደሚችሉ በመግለጽ አእምሮን የበለጠ ያስጨንቁታል። በሁለት እግራቸው እስኪቆሙ ድረስ እንዳይተዋቸው ይበዘብዙታል። በዚህም ስለ ጻድቁ ሎጥ የተነገረው ቃል በእርሱም ሕይወት ይንጸባረቃል። ጻድቅ ሎጥን በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛው ስራቸው ጻድቅ ነፍሱን አስጨንቆ ነበርና 2 ጴጥሮስ 2:8 ወንድማችን አስቀድሞ ራሱን የሚያስጨንቀው በሚሰማው ብቻ ሲሆን፣ አሁን ግን እነዚያ የሰማቸው ታሪኮች ከዚህ በፊት አይቶት በማያውቀው መልኩ በህሊናው ላይ ተቀርጸውና በገሃድ የሚመለከታቸው ያህል ጥርት ብለው ሊታዩት ይጀምራሉ። በመጨረሻም ይህ ሰው በአስተሳሰቡም ሆነ በልቦናው ረክሶ ሊወድቅ ይችላል። ቅርታ ይህ ወጣት ገና ከጅምሩ እንደዚህ ያሉትን ወጣቶች ወደ ንስሐ አባቶቻቸው በመላክ ራሱን ከጭንቀት ነጻ ባወጣ ነበር። ነገር ግን ዲያብሎስ ጉዳዩን አስጀምሮ እርሱ በማያውቀውና መልካም ምግባር በሚመስለው መንገድ እንዲሰርጽበት ስላደረገው መተው ይሳነዋል። ምናልባት ግን ወጣቶቹን ወደ መምህረ ንስሐ ለመላክ ይበቃ ይሆናል። ነገር ግን ብዛት ያላቸው ወሬዎችንና ወጎችን በአእምሮው በመቋጠሩና ሕሊናው በአዲስ እውቀት በመሞላቱ የቀደመ የአእምሮ ንጽህናውን ያጣል። እውቀትንም የሚጨምር ሐዘንን ይጨምራልና መክብብ 1:18 የሚለውን የጠቢቡ ሶሎሞንን አባባል እዚህ ላይ ልብ ይሏል። ሐመር ውሃ ሌሎችን በመምራቱ ውስጥ የዲያብሎስ ተንኮል ወሬዎችንና ወጎችን በማዳመጥ ልቡናን ማርከስ ብቻ ሳይሆን አእምሮ በጥርጣሬ እንዲዋዥቅ የማድረግ ዘዴም አለው። ለዚህ ዘዴው የሚጠቀምበት መሪ ሰው እንዲሁ በልቡ አምኖ መንፈሳዊ መጽሐፍትን የማያነብ ነገር ግን ራሱን ወደ እግዚአብሔር ያላስጠጋ ሰው ነው። ለዚህ ሰው አንድ ሌላ ሰው ጥርጥር ውስጥ ገብቶ በመጨነቅ ላይ መሆኑን በመግለጽ ምክር እንዲለግሰው ይጠይቀዋል።
አንዱ ጥርጣሬ ሌላውን ያስከተለና በተለያየ አቅጣጫ መፍትሄ እየፈለገ የዚህ መሪ ሰው እምነት ከልቦና ቀስ በቀስ እንዲያፈተልክና በአእምሮውና በሳይንሳዊ ምርምሮቹ መታመን እንዲጀምር ያደርገዋል። እምነትን ከሳይንስ ሳይደባልቁ የሚጓዙ ጥቂቶች ናቸው። ይህ ሰው ግን የማስረዳት ችሎታው ስለሌለው የጥርጣሬ ማዕበል እያሰጠመው ይሄዳል። ማንኛውም ሰው አመራር የመስጠት ብቃት እንደሌለው ልናውቅ ይገባል። ይህ ብቃት ያላቸው አባቶች መንፈሳዊ ችግሮችን በማሳየት አጸያፊ ኃጢአቶችን በማድመጥና ጥርጥርን በመስማት አይናወጡም። ስለሆነም ዲያብሎስ ብልህ በመሆኑ የመሪነትን ቦታ ይህ ብቃት ለሌላቸው ሰዎች በማሳየት እንዲጎዱበት ያደርጋል። ዲያብሎስ ይህን አገልግሎት ለእነዚህ ብቃቱ ለሌላቸው ሰዎች የሚያመለክተው እጅግ በጣም አንገብጋቢና አስቸኳይ መንፈሳዊ አገልግሎት እንደሆነ አድርጎ በማጣደፍ ነው። እንግዲህ በጎ ለማድረግ አውቆ ለማይሰራው ኃጢአት ነው። ያዕቆብ 4:17 የሚለውን ይጠቅሳል። እዚህ ላይ ግን ትሁት የሆነው ሰው እንዲህ አይነቱ ውጊያ ሲከፈትበት በትህትናና በተሰበረ ልብ እኔ ይህን ጉዳይ አላውቅም፣ እኔ እንኳን ሌሎችን ሊመራ ራሴን መምራት አልችልም በማለት መመለስ ለእርሱ ቀላል ነው። ይሁን እንጂ ዲያብሎስ አንድ መንፈሳዊ ስራ የሚያመጣውን ውጤት በሌላ መንፈሳዊ ስራ ማጥፋት ያውቅበታል። በጣም በተመስጦ ሆኖ ለፈጣሪው ጸሎት የሚያደርስን ሰው ዲያብሎስ አንድ ሰው ወደ እርሱ በመላክ ንትርክ የፈጠሩ ሰዎችን እንዲያስማማ ያስጠራዋል። እነርሱን ለማስታረቅ ተቀምጦ ጫጫታውን፣ ጭቅጭቁን፣ አጸያፊ ዘለፋውንና ስድቡን ሲያዳምጥ የተመስጦና የጸሎቱ ውጤት ከእርሱ ይርቃል። ይህ ሰው ታዲያ ወደ ቤቱ ሲመለስ ያን የተጋጋለ ንትርክ ይዞ ስለሚመለስ ሕሊናው ለጸሎት አይታዘዝለትም። አንተ ግን በእግዚአብሔር ፊት ለጸሎት ለመቆም ለየት ያለ ዝግጅት እንደሚያስፈልግ አትዘንጋ። ዲያብሎስ ጸሎትህ በተመስጦ የተሞላ ሆኖ ሲመለከት ሊረብሽህ ይወዳል። እንዴት? አንተ በተመስጦ ስትጸልይ እንዲህ ያለው ጥልቅ ተመስጦ በጣም ጥሩ ነው። ሌሎች ቢያውቁት ደግሞ ሊጠቀሙበት ይችላሉ። ስለዚህ እንዳትዘነጋው አሁኑኑ ተነሳና በወረቀት ላይ በጽሑፍ አስፍረው ይልሃል። በዚህም ከጸሎት ወደ ጽሕፈት ሥራ ያሸጋግርሃል። በእግዚአብሔር ፊት በተመስጦ መቆምህንም አስጥሎ እንድትቀመጥ እንድትጽፍና በእግዚአብሔር ፊት በመቆምህ ከመደሰት ይልቅ በሌሎች እንድትደሰት ያደርግሃል። ዋናው የዲያብሎስ ዓላማ የያዝከውን እንድትጥልና በሌለህ እንድትረክስ ማድረግ ነው። አሊያም ሌላ ታገኛለህ በሚል ከንቱ ተስፋ በእጅህ ያለውን ጥለህ የማታገኘውን ለመያዝ እንድትተጋ ማባከን ነው። አሊያም ደግሞ አንዳንድ መልካም መግባራትን ለጊዜው ያሳይህና ኋላ ይቀማሃል። ሶስተኛ ቁጥር ሶስት መልካም ምግባራትን ያለ ቦታቸው እንዲጠቀሙ ማድረግ። መጽሐፍ ቅዱስ ለሁሉ ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው ይላል። መክብ 3:1 መልካም ምግባራትን ያለ ጊዜያቸውና ያለ ቦታቸው ከተጠቀምንባቸው ከመንፈሳዊ ጠቀሜታቸው ይልቅ ጥፋታቸው የጎላ ይሆናል። በዚህ መልኩ ከሚዋቀሩት የዲያብሎስ ደባዎች መካከል ጥቂቶቹን ከዚህ በመቀጠል እንመለከታለን። ስለ ኃጢአታችን ማሰብ በሚጠበቅብን በንስሐ ወቅት የደስታን መልካም ምግባራት እንድናሰላስል ያደርጋል። በዚህ ወቅት ከደስታ ጋር የሚዛመዱ ጥቅሶችን በማስታወስ በንስሐ ሕይወት እንድንቀጥል የሚያስፈልጉንን እንደ ጸጸትና እንባ የመሳሰሉትን ያጠፋብናል። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ማቴዎስ 5:4 የሚለውን ጥቅስም ይሰውርብናል።
بزي ملكو ديابلوس عند هارك بيتشا مزو يمتكم زديون تكباراوي يدرقال اندي هي اللي زديون جيتاتشن عالتكبالو ديابلوس مدايداتشن يسوس كريستوسن تبلو تصفوال لنا بلو سيفتنو تبلو دقمو تصفوال بمالت ملسو لتال ماتيوس عرات كاكوترا سدس تسكسوات بزيهم دابلوس عند هارك تكس بممزز يانن هارك يميا برارو ليلوش تكسوچون اندليلو عدرقو سياك عربلن بزيا تمرتن سهتت لاي اندان نودك جيتاتشن استمرونال كزي باتج اماري دابلوس يرسون علاما يميا ساكو ليلوش بزات يالاتشو تكسوچون لي تكسلن يچلال سناتنا قطعت بميا سفلقبت بوتا مهرت مادرقن لي تكسي يچلال بانصارو مهرت رهرهنا يقرطا ليدرك بميكبابت بوتا سلا قطات يمينغروتن تقصوج لا لاساسبن ينسال زمتا بميمرطبت بوتا لايم سلا مناغر تقم يمياوسو تقصوجن يستاوسال ليلوچ يميسماو لليلوچ يميسماو ويم يتتقسو تقصوجنم لارسو اند تتقسو ادرغو ماقرب ليلاو يديابلوس زدينو ለምሳሌ ካህናትና ሐዋርያትን የሚመለከቱትን ጥቅሶች ለአንዱ ምእመን የተጠቀሱ አስመስሎ በማቅረብ ይዋጋል። ጌታ ሐዋርያቱን በመድር ላይ ማንንም አባት ብላችሁ አትጥሩ ያላቸውን ለእርሱ ወይም ለምእመኑ የተጠቀሰ አድርጎ ያቀርብለታል። ሌላው ምሳሌ ደግሞ ጥፋትን በተመለከተ ቁጥር ጥፋትን በተመለከተ ቁጥር ያንን ጥፋተኛ ሰው ክፉኛ የሚመታውን ቁጡ ሰው ይመለከታል። ይህ ሰው ይህን አላስፈላጊ እርምጃ እንዲወስድ የገፋፋው አመጻ የሚያደርጉትን ሁሉ ከእግዚአብሔር ከተማ አጥፋቸው ዘንድ የምድርን ኃጢያተኞች ሁሉ በማለዳ እገድላቸዋለሁ። መዝሙር 100 ቁጥር 8 የሚለውን ጥቅስ ዲያብሎስ በአምሮ ውስጥ ስለቀረጸበት ነው። አራተኛ ቁጥር 4 ጥርጣሬ መትከል ጥርጣሬን መትከል ተጠራጣሪ ሰው ደካማና በቀላሉ እጁ ለዲያብሎስ የሚሰጥ ስለሆነ ባላጋራችን ባገኘው አጋጣሚ ሁሉ ጥርጣሬን ይዘራበታል። ለምሳሌ ንስሐን አስመልክቶ ተነሳሂ መሆን በመቻልና በእግዚአብሔር ዘንድ ንስሐው ተቀባይነት በማግኘቱ መካከል ጥርጣሬውን ይዘራል። እንደ ልምድ ይዞት በመቆየቱ ከባህሪያቱ አንዱ የሆነውን ኃጢያት ማስወገድ ቀላል አለመሆኑን ከገለጸለት በኋላ ይህን የሚወደውን የኃጢያት ተግባሩን ከተወ መኖር እንደማይችል አድርጎ ያሳየዋል። ብቃቱን አስመልክቶ የእግዚአብሔርን ረዳትነት በመሸሸግ በጥርጣሬ ይሞላዋል። እንዲህ የሚለውን የነብዩን ቃል ይሰውረበታል። አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔ ላይ የሚቆሙት ብዙ ናቸው፣ ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት። መዝሙር 3 ቁጥር 1 እና 2 ተነሳሂው ንስሐ በመግባቱ የሚገፋበት መስሎ ከታየውም ኃጢያቱን በወቅቱ መናዘዝ ይገባው እንደነበረ ወይም ውሸት መሆኑን ወይም እግዚአብሔር ንስሐውን እንደማይቀበለው ወይም ደግሞ ሊሸከመው ከሚችለው በላይ ኃይለኛ ቅጣት የሚሰጠው ኃጢያት በመሆኑ በቀላሉ ሊማር እንደማይችል አድርጎ እንዲጠራጠር ያደርገዋል። የዲያብሎስ ዋነኛ ዓላማ ተነሳሂውን ተስፋ ማስቆረጥ ነው። ይህም ልቦናውን አጥቶ በኃጢያቱ እንዲቀጥል ያደርገዋል። ከዚህ ሌላ እግዚአብሔር ቀደም ሲል የሰጣቸውን ብዛት ያላቸው ፍርዶችና ቅጣቶች በመጥቀስ ሰውየው የእግዚአብሔርን መሐሪነት እንዲጠራጠር ያደርገዋል። ምናልባትም እግዚአብሔር እነዚህን ቅጣቶች ያወረደው ከእርሱ የሚቀል ኃጢያት በሰሩት ላይ እንደሆነ አድርጎ ያሳስበዋል። ሰይጣን የጥርጥር ሾሁን በሰዎች የግል ህይወት ውስጥም ሊተክል ይችላል። ድንግልና ወይስ ጋብቻ የትኛው ይመረጣል የሚለውን አስመልክቶ ጥርጥርን ይተክላል። ከዚህ በኋላም ሰውየው የመረጠውን መንገድ እንደገና እንዲጠራጠር ያደርገዋል። ሰውየው ምንኩስናን ከመረጠ ይህን ህይወት በመምራት መቻልና አለመቻሉን ይህ ለተመረጡት ብቻ የተሰጠ መሆኑን በመጥቀስ እጅግ በጣም ከባድ እንደሆነ አድርጎ
ያጠራጥረዋል። ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም። ማቴዎስ 19 ቁጥር 11 እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው። አንደኛ ቆሮንቶስ 7:7 በመቀጠልም ይህ ለአንተ የተሰጠ የጸጋ ስጦታ መሆኑን በምን አወቅህ በማለት ይጠይቀውና አስቀድሞ የወደቁ የቅዱሳን አባቶችን በመጥራት የእግዚአብሔር መንፈስ ካደረባቸው ከዳዊትና ከሶምሶን አንተ በምን ትበልጣለህ ይለዋል። በአንጻሩ ሰውየው ጋብቻን ከመረጠ ዲያብሎስ የድንግልናን አክሊል አጣህ ይለዋል። ከዚያም አስከትሎ የቅዱስ ጳውሎስን ቃል ይጠቅስለታል። ያላገባው ጌታን እንዴት ደስ እንዲያሰኘው የጌታን ነገር ያስባል፣ ያገባው ግን ሚስቱን እንዴት ደስ እንዲያሰኛት የዓለምን ነገር ያስባል፣ ያላገባም የተሻለ አደረገ። አንደኛ ቆሮንቶስ 7 ቁጥር 32 33 እና 38 በመጨረሻም የቱን መምረጥ እንደሚገባው መወሰን እስኪያቅተው ድረስ አጠራጥሮ ይተወዋል። ዲያብሎስ በአገልግሎት ወይም በበዓት ተወስኖ በመኖር መካከልም ጥርጥርን ይዘራል። አንድ ሰው በበዓት ተወስኖ መኖርን ከመረጠ ዲያብሎስ የአገልግሎትን ታላቅነት ከቀደሙት የእምነት ጀግኖችና ሐዋርያት ሕይወት በመጥቀስ ይገልጽለታል። ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ዳንኤል 12 ቁጥር 3 መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉትም ሁሉ ያበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ማቴዎስ 5 ቁጥር 15 እና 16 ቁጥር 15 እና 16 ማቴዎስ 5 በአንጻሩ ሰውየው አገልግሎትን ከመረጠ በምድር ያሉ መላእክትን ሕይወት አጣ። ሰው ለእግዚአብሔር ብቻ ሊያቀርባቸው የሚችላቸውን ጸጥታንና እርጋታን አጣ። ኢየሱስ ክርስቶስ በብዙ ነገር ትጨነቂያለሽ፣ ትታወቂያለሽ። ሉቃስ 10 ይቅርታ ሉቃስ 10 ቁጥር 41 እና 42 በማለት ማርታን የገሰጸበትን መንገድ መረጥህ እንጂ እንደ ማርያም ከጌታ እግር ስር ተቀምጦ መማር የሚያስችለውን መልካም እድል አልመረጥህም ይለዋል። ይህ አይነቱን የዲያብሎስ ውጊያ አንድ ቅዱስ አባት እንዲህ በማለት ገልጾታል። ዲያብሎስ በተባህትዎ የሚኖረውን መነኮስ ወንድሞችን በማገልገል ፍቅር ይዋጋል። ወንድሞቹን በማገልገል የሚኖረውን መነኮስ ደግሞ በጸጥታ በጸሎትና በተመስጦ ፍቅር ይዋጋል። ዲያብሎስ በሌላ መልኩ ጥርጥሩን በማህበራዊ ግንኙነቶች ውስጥም ይዘራል። በባልና በሚስት፣ በጓደኛሞች፣ በስራ ባልደረቦች፣ በአለቃና በበታች ሰራተኞች መካከል ጥርጥሩን ይተክላል። አንደኛው ሰው ለሌላው ሰው ለእርሱ ያለውን ፍቅር፣ ታማኝነትና ሀቀኝነት እንዲጠራጠር ያደርጋል። ሰዎች ባህሪያቸውን፣ ውጥናቸውንና አላማቸውን እንዲጠራጠሩም ያደርጋል። ዲያብሎስ ይህን የሚያደርገው በሰዎች መካከል ያለውንና መንፈሳዊም ሆነ ማህበራዊ ሕይወት የተመረጠበትን ፍቅር በማጥፋት ወደ ጥበብና ክርክር መምራት ስለሚያስፈልግ ነው። በጣም ቀላል የሆኑትንና ያለ ችግር ሊታለፉ የሚችሉትን አጋጣሚዎች ሰይጣን በተለያዩ ጥርጣሬዎች በማጀብ ውስብስብ አድርጎ ያቀርባቸዋል ይላል። እዚህ ጋር እናቁምና እግዚአብሔር ከፈቀደ ወደ ኋላ ላይ እንቀጥላለን። እሺ፣ ሉል እግዚአብሔር እንግዲህ ጽናቱን ይስጠን፣ የምናነበውንም በልቦናችን ያሳድርብን። እኔንም በጸሎታችሁ አስቡኝ። ሁለተ ጊዮርጊስ ብላችሁ ገጽ 33 ላይ ነው ያቆም ነው። እንደ እግዚአብሔር ፍቃድ ጊዜ ሳገኝ ወደ ኋላ ላይ እቀጥላለሁ። ያነበብነውን በልቦናችን ጽላት ላይ ይጻፍልንም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። ይቆየን።